ستتعدق من مون تفلق على ستلول الليجو اني ليبا نمون مفلقو ما جرات ماشي ميل تاماريا لا يمسلني አማርኛ አክሰንት እንደውም ያባቴ ጓደኞች መንዚው ነበር የሚሉኝ በፊት ማለት ነው። ያንተ አማርኛ ትክክለኛው አማርኛ ነው ይሉኝ ነበር። ያው አድጌ አማራ ክልል ሲሄድ አማርኛ እንደማልችል ተረዳው። እንትን በአሽሙር እየሰደበኝ ነው እየመረቀኝ ነው ምንም አይነት አይዲያ ሳይኖረኝ ለቆጮ ላይ ያረጋማክ ሊሆን ይችላል አማርኛ ምንም እንደማልችል ያወቁት የዛን ጊዜ ነው። ነገርኩም ያስጨንቀኝ ሱቅ ሲሄድ ከጊዜ ወደ ጊዜ እንጀምር 10 ብር የነበረው ሽንኩርት 40 ብር 50 ብር 60 ብር እያለ የሚጨምረው ነገር ነው እኔ የሚያሳስበኝ። ሲቪክስ የሚባል ትምህርት ኢንትሮዱስ ተደረገ። ያ ሲቪክስ የሚባል ትምህርት ላይ ኢንትሮዱስ ሲደረግ ትዝ ይለኛል አስተማሪው የዞረ ብሔራችሁ ምንድን ነው ብሎ መጠየቅ ጀመረ። 90% አያውቅም። 3 ተማሪዎች ነበሩ የሚያውቁት ዘራቸውን ማለት ነው ስለነበረ እኔ ልክ ፊትህ ሳይ ምን ሊል ነው ይሄ ፈረንጅ ብዬ ነበር አለ። ከዛ ላይ በያላችሁበት ሆናችሁ ብለህ ስትል ደነገጥኩ። እኔም ራሴ እነን ሳልኮላተፍ ላልለው እችላለሁ ብሎ ኮሜንት ጽፎልኝ ነበር። ማልገን እኔ አንድ አባባል አለችኝ ለማስለመድ የሞከርኩ ነው። ሀብታም ብር የሚያወጣው ካሜራ ሲኖር ብቻ ነው የሚል አባባል አለኝ እና ኦነስትሊ እንደዛ ነው። ቲቪ ላይ በጣም ብዙ ቸር ነኝ ብሎ ሲሰጡ የምታያቸው አንዳንድ ጊዜ ስራውን እኮ ሰርተዋል እኮ ሂሳብ አይከፍልም። ሶ እኔ ካርታ ላይ መስመሩን ወደዛ የሚያሸጋሽግ ወይ ወደዚህ የሚያሸጋሽግ መሪ ሳይሆን ለኔ የሚያሳስበኝ 1 ኪሎ ስኳር 5 ብር የሚያደርግልኝ መሪ ነው የምፈልገው። ምንድነው ተደምረን የሚባለው አንድ ላይ አንድ መኪና ለመግዛት ህልም የሚያይም አበሻ ያለ አይመስለኝም። በአሁን ጊዜ 1 ሚሊዮን ብር ለመኪና 1 ሚሊዮን ብር ይሄ እኮ ኮምፕሊት እብደት ነው። የሆነ ሌላ ባለ ሀብት ሄዶ ጉድ ጨመረ ዋጋ የአትክልት ይላል። አንዴ ሰንሰለቱን አታውቀውም እንዴ አባቴ? መጀመሪያ እኮ የጀመርከው አንተ ነህ። ትዳር ስመሰረት ያው እንዳልኩ በሽማግሌ ነው እና ያው እንዳልኩ በደንብ ከኢትዮጵያ ጋር ከዚህ በኋላ ልንጠል የማልችልበት ሁኔታ ግማሽ ኢትዮጵያዊ የሆነ ልጅ ስላለኝ ከዚህ በፊት ያው በእንግድነት ነበረ። ከዚህ በኋላ ግማሽ ኢትዮጵያዊ ልጅ ስላለኝ ማንም ምንም ነገር ሊለኝ አይችልም ማለት ነው። ያው እንደ እውቀቱ ስላለኝ ስለ ካልቸሩ እኔ ተቸግሬ አይደለም ሽማግሌ አንድ በግ ምናምን ልኬ በርስ ሽምግልና ስንሶላ ሁለት አነሰ አስር ስላንተ ማንነት በደንብ የማይገልጹ ሰዎችን ከመላክ ሁለት በደንብ ማንነትን የሚገልጽል ሰው መላክ ሽምግልና ላይ ጥሩ ነው ነው የምለው። እሁድ ልን ያሳለፍኩት አሁን ብዙ የሚስቅ ሰው ሊኖር ይችላል። ከአሜሪካ የመጣ አንድ ጓደኛዬ ኦልሞስት ለአመት ከምናምን በፌስቡክ ብቻ እየተነጋገረ ፍቅር ይዞት ከአንዲት ኢትዮጵያዊ ጋር ካላገባት ብሎ መጥቶ ያው ኢትዮጵያ ውስጥ ሽማግሌ የሚባል ነገር አለ ምንድነው ዋስ ታዳሮን አንደርስታንድ እያለ ስናስረዳው ሊገባውም አልቻለም። ኮንሴፕቱ ራሱ ማለት ነው ያው እነሱ ጋር አገባሻለሁ ይላል ሄዶ አባትየውን ይጠይቃል ራሱ እንጂ ወክሎክ የሚሄደውን ሰው ኮንሴፕት ሊገባው አልቻለም። ግን ዞሮ ዞሮ ጄፒ ይሄድልኛል ብሎ ጠየቀኝ እንደሄደለት። አሁን ይሄ በጣም የሚያስቀው ፈረንጅ ሽማግሌ ሆኖ ሲሄድ ማለት ነው ለአንድ ኢትዮጵያ ቤተሰብ እንግዲህ ሳለው እና አርፍጄ ነው የደረስኩት። አዎ በጣም ነው የሚያስቀው። እና እኛ እንደ ፎርማሊቲ ያው እንግዲህ ሽምግልና ዲስ ዴይስ ፎርማሊቲ ነው ያው ምሎ የሰፈር ሰውም እንዳያወራ በኋላ ምናምን ነው የምናደርገው እንጂ ያው ልጆቹ ከተስማሙ ምንም አታመጣም። በአሁኑ ጊዜ እንደ ድሮ ጊዜ አይደለም ልጆች አይሰሙም እኮ ከቤት። አሁን ሄድን ልክ ስንደርስ መጀመሪያ ላይ አንድ ሰዓት ተኩል ለማርፈዳችሁ ምክንያታችሁን አቅርቡ ነው የተባለው። እና አይ ዶንት ኖ ስለኔ ተነግሯቸው የነበረ አይመስለኝም። እና ከአንድ አበሻ ጓደኛዬ ጋር ነው ሄድ ነው እኔ ሁለት ወንን ነው እኛም እንደ ሽምግልና ሄድ ነው። ስንሄድ እንደዛ ሲጠይቁን ልጅቷን የሚመጥን ጥርስ ያልሸረፈ በግ ስንፈልግ ነው ያረፈድ ነው ስላቸው በቃ እዛ ጋር የነበረው ቴንሽኑ ተቆረጠ። ፕሮሰሱ ባሪፍ ተጀመረ እና
ያው ጋብቻ ዙሪያ ካልቸሩን ስታውቀው ቀላል ነው ነገር ይውስጥ ለማግባት ካንተ ምን እንደሚጠበቅ ታውቃለህ የኢትዮጵያ ቤተሰብ ሴት ልጅን ሲሰጥ ብዙ ነገር አይጠብቅም እንደውጭ ሀገር ልጅቷን ተወዳታለህ ወይ ልትንከባከባት ትችላለህ ወይ ከበሽታ ነፃ ነህ ምን አይነት ከሷ ጋር ሁሉ ምን አይነት ኑሮ ይኖረኛል ብለ ታስባለህ ይሄንን ነገር አንተ አግባብ ሆነ መንገድ ከመለስክ ሌላ ካንተ ብዙም የሚጠብቅ ነገር የለም አንዳንድ ውጭ ሀገር ግን እንደዚህ አይደለም ከመኖር አልፎ ምን አይነት ስታንዳርድ ላይ ታኖራታለህ የሚለው ጥያቄም የሚመጣበት እንትላልና ያው በጋብቻ ላይ ያልከው ነገር እኔ ካልቸሩን ስለማውቀው ሎተሪ አሸንፈያለሁ ነው የምለው አንዳንድ ሰዎች ግን ውጪ ሲመጡ ትንሽ ሊያደነጋግራቸው ይችላል እኔ ከኢትዮጵያ ውጪ የትም ቦታ መኖርም ይችላል አይመስለኝም አገሬም ቢሆን አገሬ ተመልሼ ኢትዮጵያ በክሎኛል አገሬ መመለስ አልችልም ከዚህ በኋላ ምንም አይነት ታሪክ ማለት ነው ምክንያቱም እዚህ መርካቶ 2 እና 3 ሚሊዮን ብር በኩርቱ ፌስታል ይዞ የሚሄድበት ሀገር ላይ እዛ 10 ሺህ ብር ከባንክ ሲያወጡ እንዴት እንደዚህ ወጥፈውት ሮጦ ወደ መኪና ገብቶ በስፖኪው ሰው እየተከተለኝ ነው ብሎ ያያሉ ታቃል እኔ ደግሞ ያው እዚህ ሀገር ስልክህንም ጠረጴዛ ላይ አርገህ ነው ሽንት ቤት የምትሄደው ወንድሜ ስልክህን ረሳ ብሎ ሊመለስልህ ይችላል አውቃለሁ ይሄ ነገር እየተቀየረ ነው አሁን ከኑሮ ውድነት ጋር የተያያዘ ነው ማንኛውም ኬጂ ውስጥ ገብተህ ስታደግ ምን መሆን ትፈልጋለህ ስትለው ለልጆ እኔ ሌባ ነው መሆን የምፈልገው ማጀራት መቼ ሚል ተማሪ ያለ አይመስለኝም ኑሮና ሁኔታው ግን ወደዛ ሊገፋፋል ያ ሙር ከተማው ላይ ነው ያለው ኦፍ ኮርስ አሁን እዚህ ከተማ መኖር እኔ በግሌ እኔ እየከበደኝ ይኑሮድ አሁን ሴቪንግ የሚባል ነገር ቶ በደና ጊዜ እየሰራ ነው ያልቃል እንጂ አሁን ስፔሻሊ ይሄ በሽታ መጣ ነገር ይሆን አባባሰ ከባድ ነው አዲስ አበባ ላይ መኖር አሁን በጣም የከበደ ነው እንደውም ብዙ በፊት መሃል ከተማ እንኖር የነበሩ ሰዎች ጫፍጫፉ ላይ ሄደናል ከዛ በኋላ ሰፈሩ ላይ ስትገባ ብዙ ሰው ስለሌለ ማታ ማታ ጅብ ስለሚዞር በ2000 ብር ኮንዶሚኒየም ታገኛለህ ከዛ በኋላ አንተ ባለማመድከው ከተማው ፈካ ሲል ደግሞ 10000 ብር ትከፍላለህ አለ ያወጣ ትባላለህ ስታይሉ እንደዚህ ነው ኑሮ እንደዚህ ተወዶ አዲስ አበባ መኖር ከባድ ነው አርግጥ ዩቲዩብ ላይ ማለ ዩቲዩብ ላይ አለ ቲክቶክ ላይ አለ ኢንስታግራም ላይ አለ ያው ዲጂታል ስለ ኮሜንት ስታወራልኝ ነበርና ሰዎች በጣም በተደጋጋሚ አንተ ምን ትልሰብ የሚጽፉት ላይ አማርኛም ይያወራ አያምን ካክሰንቱ ጋር የተያዘ ይመስለኛል ካክሰንቱ ጋርና አንዳንድ ጊዜም ደግሞ ያው ቻለ ቢባል ብዙ ጊዜ ውጪ ዜጋ የሚጠቀማቸው ቃሎች አሉ ኮመን የሆኑ ወርዶች የሚጠቀሙ ያው መቼም የአማርኛ መዝገበ ቃላት ላይ ያሉትን ትልልቅ ቃላቶችን ላያውቃቸው ይችላል በዛ ምክንያት አንዳንድ ጊዜ የሆነ ቃል ስጠቀም አንዳንድ አበሻም ራሱ የሚያኮላተፋቸው ቃላቶች አሉና እንደዛ ትናንትና የመጣ ኮሜንት ስለነበረ እኔ ልክ ፊትህን ሳይ ምን ሊል ነው ይሄ ፈረንጅ ብዬ ነበር አለ ከዛ ላይ በያላችሁበት ሆናችሁ ብለህ ስትል ደነገጥኩ እኔም ራሱ ይሄንን ሳልኮላተፍ ላልለው እችላለሁ ብሎ ኮሜንት ጽፎልኝ ነበርና ይመስለኛል ከአክሰንቱ ጋር የተያያዘ ነው ግን እኔ ነገራችን ላይ ኢምፕሬሽን ሞክር ነበር ልጅ ያለውና የአንድ ቋንቋን መቻል ሚስጥር ምን እንደሆነ ታውቃለህ የዶክተር አብይን ይችላል ይባላል አረ የሱን እንኳን አልችልም የእንትናን ነበር የዳይሬክተራችን ነበር ኢንዲያን ነበር ዳይሬክተራችንና ድምጹን በጣም ከሱ ጋር ለማመሳሰል ፕራክቲስ አደረግ ነበር ብቻዬን ለምን ሰውየው የሆነ ባህሪ ነበረው አንተ የሆነ ማድረግ የሌለብን ወይ ክላስ እየቀጣ ወይ ምናምን ትስጥል ይመጣ ነው ዩስ ዩ ቦይል ነበር እንደዚህ መጥቶና ክው ነበር የምንለው ሲመጣና ልጆቹን ለማስደንገጥ ጓደኞቼን ለማስደንገጥ ፕራክቲስ አደረግ ነበር የሆነ ሰዓት ላይ በርም ብቻ ይማል ብትንትላቸው ይወጣ ነበርና ሚሚክ ማድረግ ማለት ነው ሶ አማርኛን በደንብ መቻል የምትፈልግ ከሆነ ወይ የሆነ ቋንቋን በደንብ መቻል የምትፈልግ ከሆነ ኔቲቭ ስፒከሮቹን እየሰማ እነሱን ኦልሞስት እነሱ ላይ ማላገጥ ምናምን አይነት ነገር አሁን ለምሳሌ አሜሪካኖች አፍንጫቸው ነው የሚያወሩት ሚል ኮመን ሳቢ አለ እዚህ ታውቃለህ አርግ ያኛኛኛኛ ነው የሚያወሩት ስለዚህ ያንን ኢሚቴት ማድረግ ትችላለህ ከዛ ላይ አሜሪካን አክሰንት ይኖርሃል ማለት ነው እኔ የአማርኛ አክሰንት እንደውም የአባቴ ጓደኞች መንዚው ነበር የሚሉኝ በፊት ማለት ነው
እና እንደውም መታወራው አማርኛ አዲስ አበባ አማርኛ አይደለም እንደው አማራ ክልል ብትሄድ ራሱ አንተ አማርኛ ትክክለኛው አማርኛ ነው ይሉኝ ነበር ያው አድጌ አማራ ክልል ሲሄድ አማርኛ እንደማልችል ተረዳው እንትን በአሽሙር እየሰደበኝ ነው እየመረቀኝ ነው ምንም አይነት አይዲያ ሳይኖረክ ለቆጮ ላይ ያረጋማክ ሊሆን ይችላል አማርኛ ምንም እንደማልችል ያወቁት የዛን ጊዜ ነው እና ያው ለጨዋታ ያለ ያለሰውት አንድ ቋንቋን ለመቻል ተናጋሪው እንደሚያወራው ለማውራት መሞከር ነው ዶክተር አብይ አህመድ ጣሊያን ሄዶ በአማርኛ ያወራው ንግግር አለ ይሄን ንግግር ሲያድርግ ሩሙ ላይ የነበሩትን ሰዎች ፊታቸውን ኤክስፕሬሽን ተመልክቶ ያየ ሰው ካለ ደማቸው ፈልቷል እንደው እነሱ ማንቆርቆሪያ ቢሆኑ ብሎ ያፋጩ ነበር በዛ ሰዓት ተናዷል ይሄ ምን አይነት ድፍረት ነው አገራችን ላይ መጥቶ ይሄንን የወደዋላ ቀር ቋንቋ የሚያወራው አይነት አመለካከት ነው ሲያዩት ነበረው በጣም ተናደዋል ሶ አሁን እንደ ኢትዮጵያ አይነት አገር እንዴት ነው ዲፊት ማድረግ ምን ይችላል ኦፍ ኮርስ ስትሮንግ አርሚ አላት ኢትዮጵያ በጣም ብዙ ሪሶርስ አላት ራሷን መከላከልና መቋቋም የምትችላለች ሶ ምን ታደርጋለ ሚድል ኢስት ሴናሪዮ ወደ ኢትዮጵያ ታመጣል ሲምፕል እየተደረገ ያለው ይሄ ነው ምክንያቱም እኔ ስለ ኢትዮጵያ ማውቀው ኢትዮጵያ ብዙ የተለያየ አይነት ካለር ያላቸው ቁመት ያላቸው ንግግር ያላቸው ቋንቋ ያላቸው ባህል ያላቸው ሰዎች መሆኑን ነው ያወቁት እስከ ስንተኛ እስከ ሰባተኛ ክፍል ከዛ ላይ ሲቪክስ የሚባል ትምህርት ኢንትሮዱስ ተደረገ ያ ሲቪክስ የሚባል ትምህርት ላይ ኢንትሮዱስ ሲደረግ ተዚህ ለኛ ላስተማሪው የዞረ ብሔራችሁ ምንድነው ብሎ መጠየቅ ጀመረ 90% አያውቅም ሶስት ተማሪዎች ነበሩ የሚያውቁት ዘራቸውን ማለት ነው ከዛ በፊት ይሄ ነገር አልነበረም እኔኮ ይሄ ነገር ኢንትሮዱስ እየተደረገ ያለው አይቻለሁ በሂደት ማለት ነው ይሄ አውትሳይድ ፎርስ የለውም የሚለኝ ሰው ካለ እየታችሁ አጭር ነውና ኢጎ ችግርም ያለ ይመስለኛል በአሁን ጊዜ ምን ይላል እንግዲህ ፈረንጅ ሙሉ ለሙሉ አንድ ነገራቸው መጥፎ ነው ማለት ስለማይከብ ጥሩ ነገር ማባባላችሁ ማሏቸው the bigger man is the one who subduces ego የሚባል ነገር አለና እኔ የሚለው ነገር ትተን አንተ ተብስ ወንድሜ ብለን ይሄን ነገር መስራት አለብን ያለበለዚያማ ከሂስትሪ መማር ጥሩ ነው ሌላ እንደዚህ ቡቸር የተደረጉት ሀገሮች እንዴት ነው ለምን እንደው እንደዚህ ስሞለር ስቴት መፍጠር ያስፈልገው አሁን ኢቭን የአረቢያን ኬስ ስታየው ኢቭን ሞር ዲፊካልት ነው ኢትዮጵያን ላይ መተህ ፍጅት ማንሳት ቀላል ነው ምክንያቱም ዲፈረንት ላንጉዌጆች አሉ አሁን ስለ አረቢያ ስናወራ እኮ ዋን ላንጉዌጅ እኮ ነው ዋን ካስተም ዋን ሪሊጅን ይሄንን ህዝብ መከፋፈል እንደዛ ቀላል ሆነ የፈጀባቸው 10 አመት አስር አመት ውስጥ እንደዚህ አንድ ቋንቋ አንድ ሃይማኖት አንድ ዘር መበታተን የምትችል ከሆነ እንደ ኢትዮጵያ አይነት ሀገር ደግሞ ስታገኝ ይሄ ሁሉ ብሔር ብሔረሰቦች ያለበት 83 ኢቭን በስም 83ቱን ጥቀስ ብንል አብዛኛው የኢትዮጵያ ዜጋ ላይዘረዝሩ ይችላል የሆነ መጻፍ ያስፈልጋል 80ዎቹ ምን እንደሆኑ ለማየት ዋና ዋናዎቹን ልናውቅ እንችላለን ታዲያ ይሄንን መከፋፈል እኮ በጣም ቀላል እኔ መበተኑ ያስፈራኛል ሳይሆን እኔ የኢትዮጵያ ህዝብ መበተን የሚፈልግ ያለ አይመስለኝም የሚያስፈራኝ ምንድነው ሶሻል ሚዲያ አጠቃቀሙ ነኛ በደንብ ስላላወቅ ነው ሶሻል ሚዲያ ባለ ሁለት ስለት ቢላ ሆናብናለች ብዙ ጥቅም ልናገኝ እንችላለን ከሶሻል ሚዲያ ግን እየተጠቀምን ያለነው ለተንኮል ነው እኔ ፐርሰናሊ የተመቻቸ ኑሮ እየኖረ ውጭ ሀገር ላይ ውጡ እንዲያርጉ የሚል ሰው ነው በጣም ለዚህ አክቲቪዝም በጣም ተመችቷል ለምን አንተ መተህ እንትን አትለ እኔ ምን አይነት ጦረኛ እንደምከተል እንገረ እኔ ቢሮ ላይ ቁጭ ብዬ ጦር ልምራ የሚል ጀነራል እኔ ናይ መራኝ እንዋጋ ካለ ችግር የለውም እንዋጋ እና አንተም መሳሪያህን ያዝና ፊት ለፊት ላይ አብረን እንሂድ ነው እዛ ቢሮ ቁጭ ብለህ ማኪያቶ እየጠጣህ እኔ ሂጂ ልሙትልህ ኖ አንተ ሌላ ዓለም አለ የምር ይሄ ኮዝ የምር የሚያሳስብህ ከሆነ ለውጥ መምጣት አለበት ብለህ የምታስብ ከሆነ መጀመሪያ ያለብህ እኮ ከራስህ ነው ማህትማ ጋንዲ የተናገረው ንግግር አለ ቢ ዘ ቼንጅ ዩ ዋንት ቱ ሲ ኢን ዘ ወርልድ ብሎ ዓለም ላይኛ ማየት ምን ፈልገው ለው ጥራሳችን መሆን ካልጀመርን መንገድ ላይ ቆሻሻን አትጣል ብለን እየመከረን እኛ ጥግ ይዘን ምን ሸና ከሆነ ችግሩ እንዴት ነው የሚቀረፈው
obviously የሆነ ሰው እንደዚህ አይነት ነገር ሲመከረና እሱ የተመቻቸ ቦታ ሲሆን የሆነ ነገር ከበስተጀርባ አለ ብለን መመርመር አለብን እኔ እንደዚህ አይነት ሰው መከተል ይከብደኛል በግሌ ነው አይ ዝም ብሎ የግል አቋሜ ነው አሁን ደግሞ የሚገርም ነገር ይሄ ቪዲዮ አፕሎድ ሲደረግ ይሄ የግል አቋሜ ነው አንተ ከኔ አቋም የተለየ አቋም ሊኖርህ ይችላል ጓደኛ መሆን አንችልም ማለት ነው ለምንድን ነው ሶሻል ሚዲያ ላይ አንድ ሰው የሆነ ትችት ካቀረበ ስቲል እኮ ያንን ቡድን ወይም ያንን ሰው እየደገፈ ሊሆን ይችላል ግን አንድ ኖቲስ ያደረገው ደስ ያላለው ነገር ኖቲስ ያደርግ ሰው ገብቶ ይሳደባል ከዛ በኋላ ያንን ስድብ ደግሞ የዛንኛው ቡድን ደግሞ ደጋፊ አይና እሱ ደግሞ ገብቶ ይሳደባል ከዛ በኋላ ነገር ይየው ከተራራ እየወደቀ ያለ ትልቅ ድንጋይ እየሰበሰበ ኮተቱን እየሰበሰበ ዛፍም ቅርንጫፍም ይዞ እየወረደ እየወረደ ታች ላይ ደግሞ ያለውን ቤት በረንብ የመስበር አቅም ይኖረዋል ማለት ነው አንድ ሀገር ላይ ስንኖር አይደለም አንድ ሰፈር ላይ ስንኖር ብዙ አይነት የተለያየ ሐሳብ የሚኖራቸው ግለሰቦች ይኖራሉ ሁላችንም አንድ አይነት አስተሳሰብ መኖር አለበት ወይም አንተ የግድ የኔን አስተሳሰብ ብቻ ነው መከተል ያለበት ማለት የማህይም አስተሳሰብ ሁላችንም ከተለያየ ቦታ በተለያየ አይነት ቤተሰብ በተለያየ አይነት ገንዘብ መጠን ያደገን ስለሆነ አስተሳሰባችን አንድ አይነት ሊሆን አይችልም አስተሳሰባችን ትክክል አንድ አይነት ካልሆነ ወይም ካልገጠመ ኦኬ አንተ ሐሳብ ጥሩ ነው እኔ ግን ያንተን ሐሳብ ማልደግፍበት እንዲ ነው ብለን ረጅም ንግግር እንነጋገራለን ያ ንግግር ከከተመ በኋላ አንተ ያልከው ነገር ስቲል አልተቀበልኩትም ሄደን ሻይ እንጠጣ ማለት አንቺ የግድ ከሁለት አንዳችን መሸነፍ አለበት የግድ ከሁለት አንዳችን መድማት አለበት ይሄ ምንድን ነው ኦክሲሞሮን የምንለው አይነት ፕሮብሌም ነው አሁን አሜሪካንም ብናይ ምርጫ ያካሄዳሉ በየጊዜ በጣም ዴሞክራሲ ነች ብለን የምናስብ ሀገር ነች በ1% እና በ2% ልዩነት ነው ፕሬዚደንቶች እኮ የሚሾሙት እንጂ 99% ምርጫ የትም ዴሞክራቲክ ዓለም ላይ ተካሂዶ አያውቅም የሚደፈነው አዎ ይሄ ግን ሊሆን አይችልም ምክንያቱም በጣም ብዙ የተለያየ አይነት አቋም ያለው ሰው አለ አሁንም እኔ ፌስቡክ ላይ አይቻለሁ ኢትዮጵያ በሞናርክ መገዛት አለበት የሚል ሰው አለ ደርግንም ይደግፋል ህዋትንም ይደግፋል ይሄ ነገር ግን ምንድነው ሁላችንም አንድ ሀገር ላይ በሰላም ሐሳባችንን ሴንስ በሚሰጥ ስድብ ነጻ በሆነ ሐሳብን ብቻ ፒውር ሐሳብን የምንገላለጽበት ነገር ይው ሲያልቅ ደሙ የራሳችንን ኢጎ ጨምቀን አሁንም ያስከውን አቋመኔ አልደግፈውም ግን ካንተ ላይ ብዙ ጥሩ ነገር አይቻለሁ አሁንም ቢሆን ወደሃለሁ ወንድሜ እንድትጠፋ አልፈልግም የኔና መለካከት ስላልያስክ ጠለውክ ማለት አይደለም ወንድሜ ብለን ማለት ይችላል የራሳችንን ስሜት ተቆጣጥረን አብረን መኖር ያለብን ነው አባቶቻችን እኮ እንደዛ ነርሁት ለምንድን ነው እኛ የሰነፍነው አባቶቻችን ሁሉም ጊዜ አንድ አይነት አመለካከት ነው የነበራቸው ሁሌ ተስማምተናል ማለት አይደለም ግን አንድ ነገር አለ እንደዚህን ሐሳቦች መነጋገርና እርስ በራሳችን መፎካከር የምንችለው በሐሳብ ሰላም ሲኖር ኔልሰን ማንዴላ ያለው አንድ ነገር አለ ወደ ስልጣን ሲመጣ መጀመሪያ ቀን ወደ ቢሮ ሲሄድ ነጮቹ እንዳለ እቃቸውን ካርቶን ውስጥ ያደረጉ አንዴ ከመጨረሻቸው በፊት ሰብሰባ ምን ያረጋችሁ ነው ስራ እኮ ለሰዓት ላይ እንጀምር እነሱ ምንድነው ያው እኛ ነጭ ነበርና የበላይነት በአፓርታይድ ስለነበረ ጥቁሩ ሲመጣ ሊያባረን ነው ብሎ ነው ማይንዳቸውን ያሳመኑት እሱ ግን ስራው እንደነበረ ይከተላል ስትሰሩ የነበሩት እናንተ ናችሁ ስራውን የምታውቁት እናንተ ናችሁ እኔ ፕሬዚደንት ነኝ ጥቁር ስለሆንኩ አላባራችሁ ነበር እሱ ምንድነው ያለው ያው ሁለት አማራጭ አለን አለ አማራጮቹን በደንብ ላስረዳችሁና እናንተ ምረጡ ነጭ በድሉናል በርግጥ በደሉ ደግሞ በጣም የከፋ ነበር አሁን እኛ ስልጣን ይዘናል ስልጣኑን ስለያዘን የበደለንን ቂም በቀል እናካሄድባቸዋለን የሆነ ሰዓት ላይ ከመስመር እናልፋለን እነሱ ትግል ይጀምራሉ ያሸንፋሉ ከዛ በኋላ ደግሞ የቂም በቀላቸውን እኛ ላይ ይወጣሉ ከዛ በኋላ መስመር ሲያልፉ እኛም ድጋሜ ትግል እናነሳለን እያለን እዚው ሀገር ላይ እየተግዳደለን መኖር እንችላለን አሁን ሁለተኛ ያለን አማራጭ ደግሞ ያለፈው አልፏል ነገ ምንድነች ጦርነትና ጥላቻ ላይ እናወጣው የነበረውን ኤነርጂ በፖዚቲቭ መንፈስ ብንጠቀመው የት ባደረስናት እቺ
ቀስተዳመና አገራች ያው እኔ ትምርት የመቀጠል ሐሳብም ከሃይ ስኩል ጀምሮ ከሃይ ስኩል በኋላ የለም የሚለው ነገር ኦሬዲ ማይንዴን አሳምኛለሁ ምናልባት የልጅነት ያዋነት ሊሆን ይችላል የትምርትን ባሉ አለማወቅ ወላጆቼ ግን ውጪ ሄዶ ይማራል የሚል ተስፋ ስለነበራቸው ግሪክ ስኩል IGCSE ስላለው ያው የኬምብሪጅ ዩኒቨርሲቲ ሰርቲፋይድ የሆነ ሊቪንግ ስኩል ፈተና ስለሆነ እዛ ተገባለህ ብለው አስቀብተውኝ ትምርቴን እዛ ጨረስኩ ማለት ነው። ስለዚህ ዩኒቨርሲቲ አገር ቤት ሳውዝ አፍሪካ ደግሞ አንዳንድ ኦንላይን ኮርሶች ይጃለሁ ግን እኔ ስለ ዩኒቨርሲቲ ያለኝ አመለካከቶች አሉ። ዩኒቨርሲቲ ላይ ብዙ ነገር መማር ትችላለህ ግን ካንተ ቢሄቪየር ጋር ሚሄድ መሆን አለበት። እኔ ፍሪ ቲንከር ነኝ ስለ መጽሐፍ ውስጥ አንድ ነገር ተጽፎ ስለቀረበልኝ ፋክት ነው በያቀበላለሁ ማለት አይደለም። ምክንያቱም ፋክት የተለያየ ጎን አለው። ሂስትሪም ሲጻፍ አሸናፊው ነው ሂስትሪ የሚጽፈው። ሌላ ሶርሶችን ስታገጣጠም እንደ ፓዝል ነው ትገጣጠሙና እውነታውን ታገኛለህ። ሌላ ሰው የኖሮ ዓለም ላይ የዞሩ ነገሮችን ያስተዋሉ ሰዎችን የጻፉትን መጽሐፍ ቁጭ ብዬ ከማነ ብራሴ ዓለምን ሊው የሚል ፊሎሶፊ ያለኝ ሰው ነኝ። ካምፓስ የኢትዮጵያ ካምፓስ ዩኒቨርሲቲ በጣም ውድ ነበር። ላይፉ ማለት ነው አይቻለሁ ላይፉን እኔ አልገባውም ግን ያው እንግዲህ ኢትዮጵያ ውስጥ ወዳጅ ዘመድ ብዙ ነው። ብዙ ጓደኞቼ ዩኒቨርሲቲ ተማሪ ስለነበሩ ያው እንግዲህ እንዳልታሰበን ተደብቀን መታወቂያ የለኝም ተደብቀን ካምፓስ ገብተናል። ለው ካምፓሱን በደንብ አይቻለሁ ላይፉን አይቻለሁ። አዲስ አበባ ዩኒቨርሲቲ የኢትዮጵያ ውስጥ ያሉ ዩኒቨርሲቲ ተማሪዎች ምን አይነት ላይፍ እንደሚያሳልፉ በደንብ ተመልክቻለሁ። እኔ እንደ ኖንሰንስ ነው ማየው ሆነስትሊ ስፒኪንግ ማለት ነው። ምክንያቱም ልዩነት አለ ቀደም ተቀሽዋለሁ ግን ከሚለየን ነገር እኮ አንድ የሚያረጋግ ነገር ይበልጣል። ሁላችንም እንጀራ ነው የምንበላው። ትራዲሽናል ልብሳችንን በታየ ከለር ልዩነት ቢኖረው እንጂ ተመሳሳይ ነው የጥለቱ የጥበቡ የህዝቡ ባህሪ። እኔ ኢትዮጵያ ውስጥ ነገር ያለው ከኢንተርቪው በፊት ያልሄድኩበት ቦታ ኦጋዴን ብቻ ነው። እሱም ደግሞ ይዛን ጊዜ ስለማይቻል እነዚህ ሁሉም ቦታ ሳይሄድኔ አንድ አይነት ነገር ነው ህዝቡ ላይ ያየሁት። ወንድሜ እንኳን ወደ ክልላችን ወደ ሀገራችን እንኳን በደህና መጣ እኔ ሶፋ ላይ ተኛለሁ አልጋይን ውሰድ ከኔ ቤት ካልበላ እንዲህ አይነት የነበረበት ባህሪ። ይሄ ካልቸር ኦሮሚያም አለ ትግራይም አለ አማራ ክልል ላይ አለ አፋር ላይ እንደውም በጣም ይገርማል። ዘው የሌለው ህዝብ እንደዚህ የሰው ወዳጅ ሲሆኑ በጣም ነው የሚገርመው። በርሃ ላይ እኮ ኑሮ በጣም ከባድ ነው ያለህ ነገርም ደግሞ ያንሳል ከሌላ ክልል። ምንም ነገር የሌለው ሰውዬ ካለችው ትንሽ ዳቦ አቆርሶ ጠጣ ብላ ሲለ ልብህ ይቀልጣል። ይሄ ነገር እኮ አንድ አይነት ነው በየቦታው። የዘር ፖለቲካውን እንዴት ታያዋለህ ለምትለው ነገር እኔ ጀስት የሚያሳስበኝ ነገር አንተ የዘር ፖለቲካ ነው ብለኛል። እኔ የሚያሳስበኝ ምን እንደሆነ ታውቃለህ? የኑሮ ውድነት። ሶ እኔ ካርታ ላይ መስመሩን ወደዛ የሚያሸጋሽግ ወይ ወደዚህ የሚያሸጋሽግ መሪ ሳይሆን ለኔ የሚያሳስበኝ 1 ኪሎ ስኳር 5 ብር የሚያደርግልኝ መሪ ነው የምፈልገው። የቤት ኪራይ ተመን የሚያወጣን የምፈልገው የደሞዝ ጣራ እና አነስተኛ ጣራና ከፍተኛ ጣራ የሚያደርግ ነው የምፈልገው። የቤት ኪራይ ከፍተኛ መጠን የሚቆጣጣ ኑሮ የሚያቀልልኝ እነዚህ አሁን እንደዚህ ይሄንን ካርታ ወደዚህ ያሰፋለሁ ይሄንን እንደዚህ አደርጋለሁ እከለ እንዲህ ነው። ዞሮ እነዚህ ሰዎች ምንድነው ፖላራይዜሽን ይባላል። ምን ታደርጋለህ? ህዝቡን ፖላራይዝ ታደርጋለህ። ሁለት የተለያዩ ጎኖችን እንትን ትላለህ። ሰፖርተርስ ታፈራለህ። ከዛ በኋላ ወደ ስልጣን ለማምጣት ይጠቅማል። ስልጣን ላይ ሲመጣ እሱ የሚያደርገው ነገር ለኔ ለኤቭሪዴ ላይፌ ለውጥ ያመጣል? ሆነስትሊ ስፒኪንግ ለውጥ የሚያመጣ ነገር አይደለም። እኔ ነገርኩ የሚያስጨንቀኝ ሱቅ ሲሄድ ከጊዜ ወደ ጊዜ እንጨምራ 10 ብር የነበረው ሽንኩርት 40 ብር 50 ብር 60 ብር እያለ የሚጨምረው ነገር ነው እኔ የሚያሳስበኝ። አይ ዶንት ኖ ምናልባት ክልል ላይ በጣም ሀብታም ሊሆን ይችላል። እኔ ደግሞ እንደዚህ አይቻላቅም። ዞር ያለው ክልል ላይ ሰው በጣም ችግርተኛ ነው። አዲስ አበባ መደሰም ታይም ደግሞ ሰው ከእጅ ወደ አፍ ነው የሚኖረው። ምናልባት ከክልል ወደ አዲስ አበባ ሲታይ እይታ በጣም የተንደላደለ ኑሮ የምንኖር ሊመስል ይችላል። ግን ያው እንደ ገጠርም መጥፎ ባይሆን እንግዲህ ገጠር ላይ ኤሌክትሪክም የለም ብዙ ስቃይ አለ። እንትን እያልኩ አይደለም ነገር ይሁን ለማቃለል ያህል አይደለም። ኤቭሪዌር ግን ችግር አለ። እኛ መሪ ስንመርጥ በዘር የሚከፋፍለንን ሳይሆን መደገፍ ኦር ማጥላላት የኔ ላይፍ ላይ ተጽዕኖ ያመጣል ወይ ነው። የኔ ላይፍ ላይ ደግሞ ዛሬ ላይ የሚያሳስበኝ የስኳር ዋጋ ነው፣ የሽንኩርት ዋጋ ነው፣ የስጋ ዋጋ ነው።
عند مكينة لمجزات هلم ميعيم أبشار لا مثلاً يبغون زي عند مليمبر لمكينة عند مليمبر هيك هو كومPLETE إبداعنا لأن النجار ميجابو بنزي قدايو تشنجي يزين كل القداسفات بهن هال كيلومتر أسفاف فعلوا هن الحزب رقتوا له بثروا منامن منامن ميل نجار لهم بايزو يوم دعمو إذا بيت أم هبت ما أجرنا تجيب بالر منتمنا جن إذا بينا كمامة تنا إذا بين ترافيل هذا رجع سو من نوت سرر جن إذا بيت هبت ما يهونا شو أندلاي ستون بقيتهم بواها هبت ما يهونوا إيريو تشالو بورك هبت ما يهونوا إيريو تشالو بكوبر هبت ما يهونوا أجرو تشالو بفرتايلاند هبت ما يهونوا أجرو تشالو من منالو سو أنت عند ريسورس إذا بتشا متنور كهنا يعني الريسورس متشارسوا ليه الريسورس تشوفين بول لما أدركنا لمثاليون عربا غير بتأم هبتام ناتو جن يا سعودية عربية زتنا فرسنت غنزة واتشومي هيدا وديه إثنو وها لوها عند يانو لو غنزة ستيل يترفو 10% عندي ثنتا مي كابتو بتن نال عندي ثنتا مي كابتو بتن يايينو جن at the same time دعمو زتنا فرسنت هو يمي هيدا وده وها كهنا إذا بس تهيل لني أبدت نو أباي بعد لب بثاكر دمون ديزينت غنزة بلاو هايو تارن ديتلاند. كونتراست نو. أني أدمو وها نورون زرمي تكلب بث بوت هذا مو خلال لندق مو شجر رمي هرو. إذا بيهون بعد لب بثاك أمامت. كلون من غير أموال لا شيء. كدم ستانا سالي. أني من أين تيوري ألين. نورو. أني غشبت. نورو غشبتو. أيتها كون بدر لا يترن لكتا مشلي، أتشكا كمان. أم بفيت مسارة سوسة ولا، نقولها ولا، سو أرتفت ولا، لأن ما أفورد قبلنا، أهون. أهون لراسة مي بقى. لراسة مي بقى. عند مسالة يمهوني ميشل تاريخ لنجر. عندو بالهابت. بر ya engedi ber engedi hullachinum baun sat ber sartan enaqallen bemilo sabe no liji yalle 5 ber sisette betam buzu ber no keza wala 2 3 gize 5 ber kaaginyahaz wala 10 ber memenyet tjemralle keza wala 100 ber memenyet tjemralle na buzu ber no bele tasabe yenebero neger yanin yanin buzu no bele metasawon ber kaaginyah wala tinish yihon bahal so beza mekniyet chin neger tinish inde control madreg yalleben simet no عند بالهات يبيت كراي ولا يعمس متوفر يجع مرال تكرايو أتكلت بيت علىهم عهون بيجي ورو لذي سو يعمس متوفر تج أماري جنز ما جيني تسلا لبت يا برتقان وعالي هم سافر يجع مر بتال ويا ماستر بر مزلاي مولم لذي كذا والا يوم اللي لا بالهات هدو good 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 جع مر وعاء يا أتكلت إلى لاند. إنسان سهل تونا تاكو من ده باتي. يجمعنا كوي يجمعنا كوي يجمعنا كوانتا نه. أنت واقعس تجمعنا بتأكراي. باله هبتوش نوش. بايزو. إقonomي كنترول ميارو. قط ما نتمنى. فري ماركت. فطر مم متنك كارلب. إذا تي فري ماركت نو ما منجست بزي واقعشت. أيله. فري ماركت نو. بزي بتأم نت أنا ستوال منجست. كدروم جمعرو ما نتمنى. نزيد على كاي جبابات كذي عند كذي نو سو عرب سبرينغ كذي. لليلا سيستم نو. بيرانا. بيرانا تريسا كا. برکاشن دیشت سو ریولوشن انتتو متاتن اتری سگو لاین دیون عارف انتنچ ماسکارا سیستم نیت تکموت انیویز سن انتونا فری مارکت لاینو سو فری مارکت سیون مالتنو میگدبن حق سلللن راساچن مگدبال وی هاف تو کنٹرول یا وستاچن تنکون مالت انت واگا یچمر کیونه نگر لای ستجمر بال هفت کن که این نقد لای متسرع کن، of course کتاچالو سوم کو یانتن متسرع آن اغلب لوت لاماغینیت گنزه متجمر سلام لبده واقع متجمر رایکار. این انسان سالات سو واس سو میونا علاقه من ایسامالو. این نگر تو دادیلالندی کرب گزینتر نگر کنیم دی بیت کرای هنسه لاین دچمر. آو چمر لوگان آنو کو واقع آنو یلال. بفی تی نبره بر بک تو حالی یه نور کبتن متشجر حال کال تشجر هم متجمرال. أنت كجمرك ليلا أنت متجزع شو نقول إيش لا إن دميت جمرو تكبر باي ما هو كله بهن النجار سنسلتنه
አንተን በጥፊ ከመጣው እሱን በጥፊ ተመታውለ ያደኛው ዛጋ በጥፊ ይመታል ዞሮ ዞሮ ተመለሱ ማን ላይ ይመጣው ነው ላይ ይመጣው ሰው ይሄን ነገር ሰው አንደርስታንድ አላደረገም ፍሪ ኢኮኖሚ ላይ ደግሞ እነዚህ ነገሮች ጥንቃቄ ይፈልጋሉ ወደሙ ያንንም ታ ቴክኖሎጂ ላይ ነው ያለው ያው ቴክኖሎጂ በጣም ከልጅነት ጀምሮ ወድ ነበር አይቲ ላይ ገብቼ ነበር ከዛ በኋላ ደግሞ አይቲ ባለሙያዎች በጣም ብዙ ፈሩ ፈሩ ስለ ለመለሙ በዙ እንጂ የሆነ ነገር ፈርተው አይደለም አማርኛ ደስ ምትለኝ ለዚህ ነው በጣም ለጨዋታ ትመቻለች እና ይዛን ግዜ በቃ ሳቹሬትድ ሆነ ማርኬቱ ሰው እኔ ወደ ሁለተኛ ፍቅር የገባው ወደ ሚዲያና ሚዲያና እንደገናም ደግሞ አድቨርታይዚንግ ኮሙኒኬሽን ስራ አይ ዶንት ኖ 105.3 አፍሮ ኤፍኤም መጣቆነ 7 አመት እዛ ሰርቻለሁ ከዛ በኋላ ደግሞ ከጓደኞች ጋር እንደም ተደምረን የሚባለው አንድ ላይ አንድ ድርጅት አዋቀረንና እዛ ላይ እየሰራን ነበር ነገር ግን አድቨርታይዚንግ አስቸጋሪ ስራ ነው ኢትዮጵያ ውስጥ ነው ምናልባት ከባለ ሀብት ጋር ያለ መጥፎ አፈላ ያለው ቃና ከዚህ የመጣ ነው ለተለኝ ይችላል ስራ ሲያዝህ ደስተኛ ነው ሂሳብ ክፈል ሲባል ግን እኔ አንድ አባባል አለችኝ ለማስለመድ የሞከርኩ ነው ሀብታም ብር የሚያወጣው ካሜራ ሲኖር ብቻ ነው የሚል አባባል አለኝና ኦነስትሊ እንደዛ ነው ቲቪ ላይ በጣም ብዙ ቸር ነኝ ብሎ ሲሰጡ የምታያቸው አንዳንድ ጊዜ ስራውን እኮ ሰርተዋል እኮ ሂሳብ አይከፍልም በጣም ነው የሚደብረው እንደዚህ አይነት ባህሪና በዛ ምክንያት ሲዝናልም ነው አድቨርታይዚንግ የሆነ ወቅት ላይ በጣም ይኖር በተለይ በጀት መዝጊያ አካባቢ ጾመህ ነው መታደረው አድቨርታይዚንግ ስል ደግሞ ሰክረታሪያል ቤት ምናምን ነገር አለ ትክክለኛ ብራንድ ማኔጅመንት እና ዴቨሎፕመንት ነበር የምንሰራው ኦንላይን ዲጂታል ማርኬቲንግም ለመጀመሪያ ጊዜ ኢትዮጵያ ውስጥ ጀመርነው እኛ ነበርን የሳውዝ አፍሪካ ብራንድ ስኩል የሚባል ትምህርት ቤትን ወደ ኢትዮጵያም አምጥተን ዲጂታል ማርኬቲንግ ኮርሶችን እየሰጠን ዊዝ ሰርቲፊኬሽን ኢንተርናሽናል ሰርቲፊኬሽን የዛን ጊዜ አይ ቲንክ በ7000 ብር ነበር ኮርሱን እየሰጠን የነበረው ከአንድ 7000 ብር ከፍለ ሰርቲፊኬትን ይዘተር ነበር ኢንተርናሽናሊ በጉግል አክሬዲቴሽን የታወቀ በሳውዝ አፍሪካ መንግስት አክሬዲቴሽን የሚሰጠ ኢንተርናሽናል አይ ቲንክ ወደ 50 ምናምን ሀገር ላይ ያለ ትምህርት ቤት ሳውዝ አፍሪካ የተመሰረተ ማለት ነው ያንን አምጥተን ነበር ያው ሲዝናል ነበር ብዙም ሂሳቦች ታግደውብን ያም ቢዝነስ ፌል አደረገ ሶ በፍሪላንስ ሰራለሁ አሁን አድቨርታይዚንግ እኔ እንትን አፕሊኬሽኖች ከአፕሊኬሽኖች ባሻገር ዋና ኮንሴፕቱ ምንድነው ኢትዮጵያ ውስጥ ቴክኖሎጂ ወቀታችን ትንሽ ቴክኖሎጂው ፈጠነ ከወቀታችን ሶ ቴክኖሎጂ የሆነ የተራቀቀ ደረጃ ደርሷል የኛ ወቀት ስለ ቴክኖሎጂ ግን አናሳ ነው ሰው በዚህ ምክንያት ብዙ ሰው ብርም እየተበላ ነው በተለያዩ ነገሮች እንደ ክራውድ ዋን የተባለ ትልቅ ስካም መጥቷል እዚህ ሀገር እዚህ ፒራሚድ ስኪም እና ብዙ ሰው እየተበላ ነው በዚህ ነገር አውቀቱ ስለሌለን ስለ ቴክኖሎጂ ትንሽ በቴክኖሎጂን የሚሰራው ሲባል እሺ በቃ እንደዛ ከሆነ ጥሩ ቢዝነስ ነው ብለን የምንገባበት ሁኔታ አለ እንዲሁም ደግሞ እኔ ሰው አይቻለሁ በእድሜ ከፍ ያሉ ናቸው ስልክ ከውጪ ተልኮላቸው ነው መሰለኝ አይጣራም ስፒከሩ ነው መሰለኝ ሲለው ሞባይል ሰርቪሱ እንደዚህ ዞር ብሎ ሳይ አይፎን ነውና ሚውት ላይ ነው ያለው ከ30 ደቂቃ በኋላ ነው ብሎ የሆነች ሌላ ስፒከር ከስልክ ላይ ያቺን ነው የቀየርኳት 600 ብር አምጣ ብሎ ተቀበላት ስዊቿን ነው ጠቅ ያረገ ይሄ የኛ ወቀት ስለሚያንስ ወቀቱ ያላቸው አንዳንድ ሰዎች ሌሎቻችን ላይ ሙድ ይዛሉ እኔ ለቴክኖሎጂ ቅርብ ስለሆንኩና በቴክኖሎጂ ደግሞ ምን ማድረግ እንደምንችል ስለማውቅ ዋና ጎሉ ምንድነው በሂደት በጊዜ ሂደት ከበር ማድረጋቸው ብዙ ነገሮች ይኖራሉ አፕሊኬሽን እናገራለሁ ባይ ዘ ወይ ቀደምም እንዳነሳው ያው የአፕሊኬሽኑ ነገር ቀጣይነት የሚኖረው ነገር አይደለም ምክንያቱም አፕሊኬሽን ብዙ ሰው እየተማረ ነው ኦሬዲ ያውቀዋል ሰው ወደማያውቀው ነገር ሰው አሁን ፎቶግራፊ ቱቶሪያል ይኖራል አንቦክሲንግ ሰው አንድ እቃ ከመግዛቱ በፊት ሌላ ሰው ገዝቶ ሲከፋፈት ምን እንደሚያገኝ ሪቪው በማየት እንጂ እኛ ጋር ሞባይል ቤት ሄደስቲ ሞባይሉን ለሞክረው በተል ሄዶ ደዛ ነው የሚል አያስሞክረው ወይ ቢያስሞክረው ያስበራል ከዛው ለባትሪውን እናተጨርሰው ስክሪኑን ፋቅብኝ
طلع انتن عشرة بزهبت تو عتن كويلة بعدين دمو من دزي بامور عين نميك يزو ليروت نوندي يلا من دزي سهي انتم دمو شيء مزو بعدين بسات غورو غورته مال سال سو من دزي انت تكنولوجيا عندي براو تتن كم من كشف بعدين بمن ما سو من اندم يعين كرمو يماساي بيت programming انم انجابات هالن روبوتكس ما هون كربك زي واتاسوس للروبوتكس انترستن دينورو سينجل بورد كمبيوتر وش من عنده هونو لسه وياسا ياونو بتشا بتكنولوجي بزوج الجروش هتشن المكرافين شلالن بيجي سلام من يوم قدي زي قلنا تدرشين لو تعب ميل for free اني منم نقدر اسكافي يا لكم لما سرعتشو انتوش